በስማ ወልዶ መንፈስ ቅዱስ አዱ አምላክ ኢስራ ወሰዱ ሰለሚያ ዚያ በዛት ኢለት ኮነ ሰማይተ ተሰሱን ወልደ ሱሲ አንድ አምላክ በሚሆን ባ መንፈስ ቅዱስ ስሚያ ዚያ 26 በዚች ቀን የሱሲ ልጅ ሱሲን ሱሱን አረፈ ይህም የካሃዲው ያኖስ ወዳጁ ነበረ የእግዚአብሔር መልአክም ተገለጠለትና ሰማይት እንደሚሆን ነገረው ይህም ነገር በልቡ አደረ ከዚህም በኋላ አምልኮ ጣዖትን እንዲያስፋፋና እንዲያድሱ ከሽሞት ደብዳቤ ጋር ንጉሱ ወደ ኒቆመዲያ ላከው ቅዱስም አይቶ እጅግ አዘነ ከዚያም ወደ አንድ ቄስ አምጥቶ የክርስትናን ትምህርት ተምሮ ተጠመቀ ከዚህም በኋላ ወደ አንጾች ያተመለሰ ፍጥረቱ ልዩ የሆነ ልጅን ወልዳ እህቱን አገኛት ከዚህ በፊት ሴት ልጅ ወልዳ ገድላ ደሟን ጠጥታለች ሰይጣን አድሮባታልና በወፍና በከይሲ አምሳልም ይገለጣል በአገር ውስጥም ልጅ በሚወለድ ጊዜ ወደርሱ ወርዳ በስራይም ገድላ ደሙን ትጠጣለች ቅዱሱ ስስኒዮስም ይህንን ባየ ጊዜ ጦርን አንስቶ ከልጇ ጋር እህቱን ገደላት ልጇ የሰይጣን ልጅ ነውና ሁለተኛም ስራየኞች ስለሆኑ ባልዋንና የባልዋን አባቱን ገደላቸው እነርሱ በስራያቸው ሰውን እያሳመሙ ይገድላልና ከዚህም በኋላ ወደ ኒቆዶሚያ ወደ ኒቆማዲያ ተመልሶ ወደዚያ ወደ አጠመቀው ቄስ ደርሶ ያደረገውን ሁል ነገረው ወደ አገሩ አምጸኪያም በተመለሰ ጊዜ ከእርሱ የሆነውን አባቱ ሲሲሱሲ ሱሲ አወቀ መገደሉንም ወዶ ከንጉስ ዘንድ ነገር ሰራበት ያን ጊዜም ቅዱስ ስኔዎስ ወደ ጣዖታት ቤት ሄዶ ወደ ሲኦል ይወርዱ ዘንድ በጌታችን በኢየሱስ ክርስቶስ አዘዛቸው ያን ጊዜም ምድር አፍዋን ከፍታ ዋጦቻቸው ጣዖታቱንም እንዳጠፋቸው ወሬው ተሰማ አባቱም ዳግመኛ በንጉስ ዘንድ ከሰሰው ታላቅ ስቃይም ያሰቃዩት ዘንድ ንጉስ አዘዘ በብረት ዘንጎቹም ደበደውት በመን በመንኮራኩርም አበራዩት በሞደሻም ቀጥቅጠው፣ ሁለተኛ ደግመው እህል በሚያ በሚያ በሚያበራዩበት ማሰሪያ አበራዩት ከዚያም በከተማው ውስጥ ጎተቱት የክብር ባለቤት ጌታችንም ያጽናናውና በስቃይም ውስጥ ያስታግሰዋል ከቁስሉ የሚፈውሰውን መልአኩንም ልኮ ያለምንም ጉዳት አነሳው ብዙ ሰዎችን አይተው በክብር ባለቤት በጌታችን በኢየሱስ አምነው በጌታችን በኢየሱስ ክርስቶስ አምነው በርሱ ምክንያት ሰማይታት ሆኑ። ንጉሱም ከማሰቃየቱ በደከመ ጊዜ ራሱን በሰይፊ ቆርጡት ዘንድ አዘዘ የሰማይትነት አክሊልንም ተቀበለ በስቃይም ወራት በሰማይትነት የሞቱት ቁጥራቸው ዘጠኝ ሆነ ለእግዚአብሔር ምስጋና ይሁን እኛንም በከበሩ ሰማይታት ጦለት ይማረን ለዘላለሙ አሜን ሰላም ለስስን ወልደ ጴጥሮስ ሱሲ ህማማተ ስም ተአጋሲ ለቀቲ ለእህቱ አጥባ እንበለ ያነሃሲ በኃይለ ስራይ እንተ ፍጥረታት ትኮሲ በአምሳለ ኦፍ ወህብሩ ለከይሲ ሰላም እብል እማአተ አስረ አሃደ ሚተ ወተሰአተ ዘስ ማይበረ አስማይዋራ እምንቱ ሰው ያጽየው ወትረ ይምየን ኑኒ በአንቀጽ ከመቃለ መጽሐፍ መሃረ ሰው ያህዩ ግዩረ ግዩራ ቀን የጠራቢ ልጅ ቅዱስ ዮሐንስ በሰማይትነት አረፈ ይህን ቅዱስ ከነነው ያገር ነው ካባቱ አባቱ ጣዖትን የሚጠርብና የሚያመልክ ነው እናቱ ግን ክርስቲያናዊት ናት ልጅ ባጣችም ጊዜ ወደ እግዚአብሔር ለመነች ጌታም ልመናዋን ተቀብሎ ይህንን የተባረከ ልጅ ሰጣት ስሙንም በስውር ዮሐንስ ብላ ጠራችው ስምንት አመትም በሆነው ጊዜ የጠረበውን ጣዎት እየሸጠለት አባቱን ያገለግል ነበር በአንዲት እለትም ጣዎትን ሊሸጥ ሲሄድ የእግዚአብሔር መላእክ ተገናኘውና ጣዎት የሰይጣን ማደሪያ እንደሆነ ነገረው ጣዎትንም ከእጁ እንዲጥለው አዘዘው በክብር ባለቤት በክርስቶስ ማመንን አስተማረው ወደ አባቱን በተመለሰ ጊዜ ሰማይና ምድርን በውስጣቸው ያለውን ሁሉ ከፈጠረ ከክብር ባለቤት ከጌታ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም እኔ ለሰው እጅ ስራ አልሰግድም አለው አባቱም ሰምቶ በእስር ቤት አሰረው እናቱም መጥታ በክብር ባለቤት ክርስቶስ ስም ደሙን ያፈስ ዘንድ አጸናቸው ከዚህም በኋላ በነገራቸው ሊሸነግሉት የአገር ሰዎች መጥተው የአባትህን አምላኮች ለምን ተውክ አሉት እርሱም እኔ ሰው እጅ ለሰራቸው ጣዖቶች አልሰግድም እነርሱ የሩክሳን አጋርንት ማደሪያ ናቸውና አላቸው አባቱም ይህንን በሰማ ጊዜ ምሳር አንስቶ አንገቱን ቆረጠው በድኑም አልወደቀም በደሙ እስከ ተጠመቀ ድረስ በእግረቹ ቆመ እንጂ እናቱም በደሙ ተጠምቃ አቤቱ የክብር ባለቤት ኢየሱስ ክርስቶስ ሆይ መስዋይት በምድረ ባዳ እየተቀበልክ ይህንን መስዋይት ከእኔ ተቀበል አለችው በዚያም ጊዜ በአባቱ ሰይጣን አደረበትና አበደ ሚስቱም ወደ ልጅዋ መቃብር ወስዳው ስለ እርሱ ጸለየች ቅዱስ ዮሐንስም በሌሊት ወደ እርሱ መጥቶ አባቱን በጦር ወጋው ሰይጣንም ከእርሱ ወጣ ከዚህ በኋላም በክብር ባለቤት በጌታችን በኢየሱስ ክርስቶስ አመነና በስሙ ተጠመቀ ለእግዚአብሔር ምስጋና ይሁን በረከቱን ከኛ ጋር ለዘላለም ትኑር አሜን ሰላም ለዮሐንስ በብሔረ ነነዌ ዘሰረቀ ከመማይቶት ዘይሰድድ ጽልመተ ኃጢአት ጽፉቀ በምሳር አውሁ አመክሳዶ ነፈቀ ቀዊሞ ተሬ በገሪሁ እስከ በደሙ ተጠምቀ ወበድነ ስጋው ስተ ምድር ይወድቀ በዚችን ቀን የቅዱሳን ስጥራስ የአባ ስርጋና የድራይ የድራይስ የምስክርነታቸው መታሰቢያ ነው በረከታቸው ከኛ ጋር ለዘላለሙ እንትኑር አሜን በዚህ ሁለት ተከብረው ተቀድሰው ታስበው የሚውል ቅዱሳን ጻርቃን ሰማይታት በረከታቸው ሀውተረዴታቸው ከወላችን ክርስቲያኑ ልደት ጥንቀት ጋር ይኑር ለዘላለሙ አሜን

አራቂ ተኩሉን ባይሰ ሆረይ ማረን ኢየሱስ ክርስቶስ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በመድር ትሆን እንጀራችንን ስጠን ዛሬ በደላችንንም ይቅር በለን እኛንም የበደሉን ይቅር እንደምንል አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስቲ አንተናትና ኃይል ክብር ምስጋናም ለዘላለሙ አሜን መቤት የቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም ልሻለሁ በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ ያሸናፊ የእግዚአብሔር እናት ሆይ ላንቺ ሰላምታ ይገባል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማይጠንሽን የተባረከ ነው ጸጋን የተመላሽ ድንግል ሆይ ደስ ሲበልሽ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ እንደምኝልን ኃጢአታችንን ያስተስሪልን ዘንድ አሜን